ሰላም ጤና ይስጥልኝ። ውድና የተወደዳችሁ የዚህ ቻናል ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን፣ ከኔ ጋር ፍጹም ሰላም መልካም ነው። ዛሬ ወደ እናንተ ጋር የዚህን የኬክ አሰራር ይዤላችሁ መጥቻለሁ። እንዴት በኮኮናት ኬክ መስራት እንደምንችል አብረን እናያለን። ወደ አሰራሩ ከመሄዳችን በፊት ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ ቪዲዮዎችን ስለቅ እንዲደርሰው ከወደዱ የደውል ምልክቷን ይጫኑ። ነባሩ ቤተሰቦቼ ቪዲዮ ከተመቻችሁ ላይክ፣ እንዲሁም ለሌላ ይጠቅማል ብላችሁ ካሰባችሁና ካመናችሁበት ሼር በማድረግ ያላችሁን ሀሳብና አስተያየት በኮሜንት ላይ አስቀምጡልኝ። በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም እግዚአብሔር ይጠብቀን። ወደ አሰራሩ ይዣችሁ ሄዳለሁ። እሺ፣ ወደ ስራው እንሄዳለን። እዚህ ጋር ኮኮናት አለኝ ማለት ነው። 2 ኩባያ ኮኮናት ነው ያደረግኩት። እዚህ ጋር እንቁላል አለኝ። ዱቄት የምጠቀመው አንዱ ነው። ከላይ ያለውን ስኳርን ብቻ ነው የምጠቀመው። ዱቄት አለኝ፣ ስኳር፣ ወተት ፍሬሽ አለኝ። እዚህ ጋር ደግሞ ቤኪንግ ፓውደር ማለት ነው አለኝ፣ ዘይት አለ ማለት ነው። አሁን የማደርገው መጀመሪያ እንቁላሉን እዚህ መፍጫ ውስጥ አደርገዋለሁ ማለት ነው። ስኳር፣ እና ዘይቱን አግቼ አንድ ላይ እፈጨዋለሁ ማለት ነው። አሁን እንደዚህ አይነት ጎድጓዳ ሳህን እጠቀምና የፈጨሁትን እጨምራለሁ ማለት ነው። በመቀጠል ዱቄቱን እጨምራለሁ። ቤኪንግ ፓውደር አሁን እንደዚህ ካደረግኩ በኋላ አሁን የምጠቀመው ወተት ነው። አሁን እንደዚህ በደንብ ከዋህኩት ከመታወት በኋላ ማለት ነው የማደርገው ኮኮናቱን ነው ማለት ነው። ኮኮናቱ እዚህ ጋር አለኝ።
ውሃ መጋገሪያችንን ትንሽ ዘይት ካደረግ በኋላ ትንሽ ዱቄት እንዳይጣበቅ ይረዳዋል ማለት ነው። እንትኑ ዱቄቱ